ለ33ኛው የካሜሮን የአፍሪካ ዋንጫ ማለፉን ያረጋገጠው የኢትዮጵያ ብሔራዊ ቡድን ዛሬ በአዲስ አበባ ከተማ አስተዳደር በወዳጅነት ፓርክ አቀባበል ይደረግለታል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አበቤና ሌሎች የከተማ አስተዳደሩ ባለስልጣኖች በአቀባበል ስነ ስርዓቱ ላይ እንደሚገኙም ተዘግቧል። በስፍራው የሚገኘው ባልደረባችን ሙሉጌታ ክፍሌ ተጨማሪ መረጃ ሊሰጠን በስልክ መስመራችን ላይ ገብቷል። እንደምን አደረሃል ሙሉጌታ? እስኪ በስፍራው የሚገኘውን ጠቅላላ ያለ መረጃ ለተመልካቾች አድርሰልን። አመሰግናለሁ ማዋይ። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን በ33ኛው ካሜሩን ለመታዘጋጀው የአፍሪካ ዋንጫ ማለፉን ተከትሎ እንግዲህ በተለይ ከፖርት ዲቮር አዲስ ማገባ ጊዜ አንስቶ በተለይ በቦል አውሮፓ ማረፊያ ደማቅ አቀባበል ተደርጎለት እንደነበር እናስታውሳለን። እንዲህ በተመሳሳይ እንዲተላለፍ በአዲስ አበባ በተመረጡ ጎዳናዎች እየተዘዋወረ ከህብረተሰቡ ጋር ደስታውን ሲገልጽ እንደነበር የምናስታውቀው ነው። ከዛ ባሻገር ደግሞ ዛሬ ቀደም ሲል እንደጠቀሱ በዚህ በአንድነት ፓርክ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ እንዲሁም የከተማ አስተዳደር ከፍተኛ የስራ ኃላፊዎች እንዲሁም የኢትዮጵያ እግር ኳስ ብሔራዊ ቡድን አባላት፣ ተጫዋቾች፣ ግን ፕሬዚዳንቱ አቶ ኢሳያስ ጅራ እና የስራ አስፈጻሚ ኮሚቴ አባላትም ጭምር በተገኙበት የእውቅና ፕሮግራም እየተከናወነ ነው የሚገኘው። እንግዲህ በአሁን ሰዓት አሁን እያወራሁሽ ባለው ሰዓት ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ንግግር እያደረጉ ነው የሚገኙት። በአፍሪካ ዋንጫ ስላለፋቸው በጣም ደስ ብሎናል ብሏል። ከምንም በላይ ግን በተለይ በአሁኑ ሰዓት አንድነት በሚያስፈልገን ሰዓት ላይ ይህን ውጤት ስላመጣችሁ እጅግ እጅግ እናመሰግናለን፣ ክብር ይገባችኋል ሲሉ ለኢትዮጵያ እግር ኳስ ብሔራዊ ቡድን አባላት ደስታቸውን ገልጸዋል። ያም ቢሆን ግን በተለይ የማይተኙ አካላት አሉብን። በአሁኑ ሰዓት እናንተ ድል ባስመዘገባችሁ ማግስት ደግሞ እኩይ ተግባር ተፈጽሟል፣ ዜጎች ህይወታቸውን አጥተዋል። ያም ቢሆን ግን የእናቶች እጅን ጉርጉር ነው የሚለውን ነገር ማስተዳደር ይፈልጋል የሚለውን ነገር አንስተዋል። ለማንኛውም ግን ይህንን ጉዳይ በተለይ ለ33ኛው የካሜሩን የአፍሪካ ዋንጫ በማለፋቸው ግን እጅግ በጣም ትልቅ ክብር ይገባቸዋል። በዚህ ሰዓት ከምንም ጊዜውም በላይ አንድነት የሚያስፈልገን እንደ አንድ እንደ ኢትዮጵያ የምናስብበት ጊዜ ላይ መሆናችን ደግሞ ይህን ውጤት እጥፍ ድርብ ያድርጓል ሲሉ አስተያየታቸውን ተናግሯል። በአሁኑ ሰዓት እያወረች ባለበት ሰዓት ላይም ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ንግግር እያደረጉ ነው የሚገኙት። ከዚህ በኋላም ሌሎች የሽልማትና የእውቅና ስነስርዓት ይካሄዳል ተብሎ ነው የሚጠበቀው። በነገራችን ላይ ቀደም ሲል ከመድረክ እንደሰማሁት ከሆነ የከተማ አስተዳደሯ ምክትል ከንቲባ እንግዲህ ኢትዮጵያ ብሔራዊ ቡድን የመጨረሻ ጨዋታውን አቢጃን ኮት ዲቮር ያደረገ በነበረበት ሰዓት ላይ እንኳን እዚህ ሆነው ከስብሰባ እኩል የብሔራዊ ቡድን ውጤት ሲከታተሉ እንደነበርና ለስፖርቱ ይበልጥ ትኩረት እንደነበራቸውም ጭምር ከመድረኩ ሲነሳ የነበረውና እንግዲህ በቀጣይ አሁን ከተወሰኑ ደቂቃዎች በኋላ ለብሔራዊ ቡድኑ እንግዲህ ምን አይነት ሽልማት ይበረከትለታል፣ ምን አይነት እውቅና ፕሮግራም ይሰጠዋል የሚለው እንግዲህ የሚጠበቅ ነው የሚለው። አሁን እያወራው ባለበት ሰዓት ላይ የ5.6 ሚሊዮን ብር የማበረታቻ ሽልማት ለብሔራዊ ቡድን ይሰጣል ብላለች። እንግዲህ ምክትል ከንቲባ አዳነች አቤቤ እንግዲህ አሁን እያወራች ያለ ሰዓት ላይ ነገር 5.6 ሚሊዮን ብር ሽልማት ተበርክቶለታል። ሙልጌታ ክፍሌ ላደረስከን መረጃ እጅጉን እናመሰግናለን። ክቡራን ተመልካቾቻችን ለስልኩ ጥራት ይቅርታ እንጠይቃለን። ወደ ሌሎች ዜናዎቻችን አልፋለሁ። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ በድሬዳዋ ከተማ የሚጀመርበት ቀን ወደ ሌላ ጊዜ መሸጋገሩ ተሰምቷል። አራተኛ ከተማ በሆነችው ድሬዳዋ ከተማ የሚካሄደው የቤት ኪንግ ኢትዮጵያ ፕሪሚየር ሊግ መጋቢት 26 እንዲጀመር መርሃ ግብር ተይዞለት ነበር። ሆኖም የኢትዮጵያ ብሔራዊ ቡድን የአቀባበል ስነ ስርዓት አለመጠናቀቁን ተከትሎ ወደ መጋቢት 29 ቀን ተሸጋግሯል። የተያዘለት ፕሮግራም ከነገ በስቲያ የነበረ ቢሆንም የሊግ ኮሚቴው ባደረገው ንግግር የፊታችን ሮብ መጋቢት 29 እንዲካሄድ ወስኗል። እስካሁን ሰበታ ከተማና አዳማ ከተማ እግር ኳስ ቡድኖች ድሬዳዋ መግባታቸውም ተሰምቷል።
ወደ አትሌቲክስ ዜናዎቻችን እንለፍ። የኢትዮጵያ አትሌቲክስ ፌዴሬሽን የኢትዮጵያ አትሌቲክስ ሻምፒዮና የፊታችን ማክሰኞ እንደሚካሄድ ትናንት በሰጣው ጋዜጣዊ መግለጫ ላይ አስታውቋል። አንጋፋው የአትሌቲክስ ሻምፒዮና ዘንድሮ 50ኛ ዓመቱን እንደሚይዝና ለዚህም ፕሮግራሙን በደመቀ ሁኔታ ለማካሄድ መዘጋጀቱን አስታውቋል። ውድድሩ ደረጃውን ጠብቆ እንዲካሄድ ከማድረግ ባሻገር የኦሎምፒክ እጩ አትሌቶች እንደሚሳተፉበት በመግለጫው ተነግሯል። በአይነቱ ልዩ የሆነ ሽልማትም መዘጋጀቱም ነው የተነገረው። የጽፈት ቤቱ ኃላፊ አቶ ቢለሌ መቆያ የውድድሩን ዓላማ እንዲህ ይናገራሉ። እንግዲህ እንደ አውሮፓ አቆጣጠር ከጁን 01-05-21 በአልጀርስ ለሚደረግ የአፍሪካ አትሌቲክስ ሻምፒዮና አገርን ወክለው የሚሳተፉ አትሌቶችን እንመርጥበታለን። አንዱ እሱ ይሆናል። በክልሎችና ከተማ አስተዳደሮች በክልሎችና ማሰልጠኛ ማዕከላት ለሚገኙ አትሌቶች የውድድር እድል ሰፊ እድል ይፈጥራል። ሶስተኛው በቶኪዮ 20 ኦሎምፒክ ሀገራችንን ለመወከል በማጣወድ የሚሳተፉ አትሌቶችን መምረጫ ይሆናል። ይህም በግልጽ አቀርበዋለሁ። በኋላ ከ800 ሜትር እስከ 10,000 ሜትር ያሉ አትሌቶች በኢትዮጵያ ሻምፒዮና ሁሉም ይሳተፋሉ። አሁን በሆቴል ያሉትም ውጭ ያሉትም በእያንዳንዱ ኢቬንት በደረጃ የሚወሰድ ይሆናል፣ በአሸናፊነት ማለት ነው። እነዛ ደግሞ ሄንገሎ ትራያል ይዘጋጃል። ጁን 6-7 እዛ ሄደው የመጨረሻዎቹ 4-4 ወይም 5 አትሌቶች የኦሎምፒክ የመጨረሻዎቹ ተመዝጋቢዎች ይሆናሉ ማለት ነው። ይህንን ካስፈለገ በዝርዝር መግለጽ ይቻላል። አራተኛው ለ50ኛ ጊዜ የሚካሄድ የኢትዮጵያ ሻምፒዮና የወርቅ የቤሎ ስለሆነ በድምቀትና በልዩ ሽልማት ለማከናወን የተዘጋጀ ነው ማለት ነው። ውድድሩ የኮቪድ ፕሮቶኮልን በመከተል እንደሚከናወን የፌዴሬሽኑ ከፍተኛ ሕክምና ባለሙያ ቅድስት ታደሰ ተናግራለች። ጤና ጥበቃ ሚኒስቴር በሚያዘው የምርመራ ሰዓት በፊት አትሌቶች ተመርምረው ውጤታቸውን ሁሉም እንዲያመጡ፣ ሁሉም ከኮቪድ ነፃ የሆኑ አትሌቶችን ብቻ ነው በዚህ ውድድር የምናሳትፈው። ከዚህ በተጨማሪ ደግሞ በውድድር ስፍራ ላይ በተለይ ከዚህ ከኮቪድ መከላከል ጋር ከማስክ አደራረግ፣ የእጅ ንጽህና አጠባበቅ ላይ እና አካላዊ ርቀት መጠበቅ ላይ ከፍተኛ ስራዎችን በመስራት ላይ እንገኛለን። ይህንም በውድድር ጊዜ ያሉትን በሙሉ ዳኞችንም አሰልጣኞችንም አትሌቶችንም ጨምሮ ማለት ነው ተገቢውን የኮቪድ መከላከያ ማስክ፣ የፊት ጭንብል ማስክና የእጅ ንጽህና መጠበቂያ ሳኒታይዘር እንዲሁም አጠቃላይ ከኮቪድ-19 ጋር ከመከላከል ወይ ደግሞ መከላከያ ፕሮቶኮል ጋር የተገናኙ ስራዎችን ዝግጅት አጠናቀን ጨርሰናል ማለት ነው። በዚህ መስመር ውድድሮች ይደረጋሉ። ለጤና ይስጥልን የተያዙት ስፖርታዊ መረጃዎች ተጠናቀዋል። መዋሽ ግርማ ነኝ። መልካም